ሊምረኝ ሽቶ ነው እንጂ ያመጣኝ ልቤ ቀስቅሶ አዳልጦኝ ብወድቅ እንደ ሰው መሽከጣኝ ረሂም ታግሶ ሙሂቡ ከሚነግስበት ዓለም። እንግዲህ ሩታዬ ለአብርሽ ልጅህን አላሳየህም ማለት የለብሽም የምትሉ ላይክ እና ሼር ሰብስክራይብ በማድረግ ቤተሰብ ሁኑላችኋለሁ። ውድ ቤተሰቦቼ ሰላምታዬን አልረሳሁም። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። እንዴት ናችሁልኝ? ሰላም ናችሁ ወይ? በየዓለም ዳርቻ ሰላማችሁ ብዝዝት ይበልልኝ ውድ ቤተሰቦቼ። እና ዛሬ እንግዲህ በአዲስ ቪዲዮ መጥቻለሁ ማለት ነው። በአዲስ ርዕስ መጥቻለሁ ማለት ነው። እሱ ምንድነው ካላችሁኝ ሩታዬ እንግዲህ ከወለደች በኋላ አብርሽ በጣም ብዙ መስዋዕትነት እየከፈለ ነው፣ የአባትነቱን እንትን እየተወጣ ነው በሚል ይስተካከልልኝ ማለት ነው። ምክንያቱም ከዚህ በፊት የሚያደርጋቸው ነገሮች በጣም ቢያስጠሉም አሁን ላይ ግን የሆነ ደስ የሚል ነገር አለው ብዬ አስባለሁ በእኔ በኩል። ምክንያቱም ሄርሜላም እንግዲህ ከህይወታችሁ ልውጣ ብላለች ማለት ነው። እውነት ያድርገው በሚል ኮሜንት ነው የታጀበው ማለት ነው። ፕራንክ ነው ይሉናል ምናምን በጣም ብዙ ኮሜንቶች ነበሩ። ግን ደግሞ እኔ ሲመስለኝ እውነቷን ነው ማለት ነው። ምክንያቱም ሁልጊዜ የሰው ትዳር ውስጥ የሰው ትዳር መሀል ላይ በእርግጥ ሽቀላ ነው፣ ዩቱብ ለማሳደግ ነው፣ ስራዋን ለመስራት ነው። ስጀምር ጀምሮ ሀብላ ከአብርሽ ጋር ነው እየሰራች የነበረው እና አሁን ደግሞ የተወሰነ ፈቀቅ ብሎላታል። ከዚህ በኋላ ምንም ትስራ ምንም ትሰራለች ማለት ነው። እይታ ይኖራታል ማለት ነው። እና ግዴታ እኮ ከአብርሽ ጋር አብሮ እንደዚህ መለጣጠፍ ምን ማለት ሳይሆን እንዲሁ ራሱ እነሱ ምንም አይነት ነገር ፕራንክም እየተደራረጉ ስለምንም እያሉ ቢሰሩ የሚታይላቸው ሰዎች ናቸው፣ እንደኛ አይደሉም ማለት ነው። እና ሄርሜላን ብትሆኚ እዚች ጋር ማለት ነው ማሰብ ያለብሽ ከእንግዲህ አብርሽ የልጅ አባት ነው እና ደግሞ አንቺ ከልጄ ጋር ብለሽ ስትይ ሰማሁ ልበል። ኧረ እንደው ምን ጉድ ነው እናንተዬ፣ ምን ጉድ ነው? እኔ እንጃ፣ እኔ ማመን ነው ያቃተኝና እስቲ ለማንኛውም ኮሜንት ላይ ያሳውቁኝ ማለት ነው። ምንድን ነው አዲስ ነገር አለ እንዴ የሚል ነገር ውስጤ ላይ አቃጭሎብኛል። ለድምፅ ጥራቱ በጣም ይቅርታ ጠይቃለሁ ውድ ቤተሰቦቼ። ያለሁት መንገድ ዳር ስለሆነ ነው ስራ ቦታዬ። እና ውድ ቤተሰቦቼ እስቲ የገባችሁ እናንተ ኮሜንት ላይ ያሳውቁኝ ማለት ነው። ሄርሚ እንግዲህ በእንባም ቢሆን ታጅባ ነገሮችን ለማስተካከል እየሞከረች ነው መሰለኝ፣ ወደ ቀልቧ እየተመለሰች ነው መሰለኝ። እና ከአብርሽና ከሩታ ህይወት ውጪ ኮሜንቱ ጠቅላላ ማለት ነው ውድ ቤተሰቦቼ። እና በጣም ደስ የሚል ነው። ለማንኛውም ግን በሰው ህይወት ገብቶ እንደዚህ ማመሰቃቀል በጣም ከባድ ነገር ነው። አላህ ይቅር ይበለን እንጂ በእንደዚህ አይነት ነገር ላይ አሁን አብርሽና ሩታ ታርቀው ልጃቸውን አብረው እንዲያሳድጉ ማድረግ ነው እንጂ ያለብን እንዲራራቁ ወይ ክፍተት እንዲፈጠር ማድረግ የለብንም ማለት ነው ውድ ቤተሰቦች። በተቻለ አቤት አቢ የለም እኮ ወይ የለም። ምንድን ነው አቢ ሲመጣ ነው? አዎ እኔ ብድር አለብኝ፣ ሲመጣ ይልክልሃል። ይቅርታ ውድ ቤተሰቦቼ፣ በመሀል እንግዲህ ሰው ገብቶብኝ ነው። እና ምን ልላችሁ ፈልጌ ነው፣ እዚች ጋ ትዳር ማለት ቀላል ነገር አይደለም። ከዚህ በፊት እንግዲህ ሩታ ነፍሰ ጡር ሆና በጣም ብዙ ስቃይ ብዙ ነገር አሳልፋለች። ንዴቱንም ቅናቱንም ምኑንም ችላ እንግዲህ ወልዶ ለማቀፍ በቅታለች። አልሐምዱሊላ ማለት ነው ውድ ቤተሰቦቼ። ለማንኛውም ሴት ስንሆን በጣም ብዙ ነገር ስላለ ከእንደዚህ አይነት ነገር መውጣትሽ በጣም ደስተኛ ነን እንበላት እላችኋለሁ። ሰላማችሁ ዝዝት ይበልልኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።